መላኩ የዛሬ 7 ዓመት በነበረው አንድ ልብስ ስፌት ማሽን ከቤተሰቦቹ ጋር ሆኖ ነበር ስራውን የጀመረው። 2007 ላይ ስንጀምር ከወንድሜ ጋርና ከባለቤቴ ጋር ሆነን ነው። እነሱ ሴልስ ላይ ነበር፣ እኔ ሙያው ላይ እየሰራሁ ነበር። በአንድ ማሽንና በ18000 ብር ካፒታል ነው ስራ ወደ ስራው የገባነው። በጊዜው ራሴ ባለሙያ ስለነበርኩ ራሴ ነበርኩኝ ስራ የምሰራው። ስራውን ቀስ በቀስ እያሳደገው መጥቶም ለስራው የሚያግዘውን ብድር ወስዶ የማሽን ቁጥሩን አሳደገ። 2008 ላይ ስራ መስራት ጀመርን። ዘን እንዲያለ እያደገ በሄደ ቁጥር 2012 ላይ ተጨማሪ 700 ሺህ ብር ማሽን ከአዲስ ካፒታል ወስደን በሰፊው ወደ ስራ እየገባን ባለበት ሰዓት ኮሮና ትንሽ ስታክ አደረገንና ፊልዳችንን ቀየረን። የጂንስና ሌሎች ቲሸርቶችን ምናምን ማምረት ጀመረ። ምንም እንኳን ስራውን ለማስኬድ የተለያዩ ፈተናዎች ቢገጥሙትም በትዕግስትና በተስፋ ችግሮቹን በማለፍ ዛሬ ላለበት ደረጃ መድረሱን ነው መላኩ የሚናገረው። 2007 ዓመተ ምህረት በአንድ ማሽን ስራውን የጀመረው ድርጅቱ ዛሬ ላይ ከ40 በላይ ለሚሆኑ ዜጎች የስራ እድል ፈጥሯል። በቀን በርካታ የጨርቃጨርቅ ምርቶችንም ያመርታል። ቲሸርቶች ምናምን ስናመርት በቀን እስከ 500 እስከ 600 ይመርታል። የጂንስ ሸሚዞችም ሲመረቱ እንደዛው እስከ 500 እስከ 600 ይመረታል። ብዙ አይነት አይተሞች ነው የምናመርተው። አይታችሁ ከሆነ ወቅቱን ያገናዘበ በክረምት ወቅት የዝናብ ልብስ እናመርታለን። በጋ ላይ እንደዚህ አይነት ቀለል ያሉ አሁን 45 ማሽኖች አሉ። ከ45 በላይ ቋሚ ሰራተኞች አሉ። 6 ወር ሆኖኛል። ከዛ እስከ 6 ወር አሁን ሰርቼ አሁን ደግሞ ይህንን በደንብ ከለመትኩት በኋላ ቅንጨባ ምናምን ከሰራው በኋላ ወደ ማሽን ተለማመጅ ተብዬ እየተለማመድኩ ነው። ዋናው እዚህ ጋር ካፒታልሽ ሙያውን እና ሙያውን በጣም ይዣለኝ፣ ያው ከፈጣሪ ጋራ። ከዚህም በላይ ደግሞ ይዤ የራሴ ነገር ለማድረግ የምፈልገው እና እዚህ ብዙ ነገር ነው የምታደርገው። አዳዲስ ኢንተርፕራይዞች አምራች ዘርፉን መቀላቀላቸው በገበያው ያለውን የስራ አጥነት ችግር ለመቅረፍ ሚናቸው ከፍ ያለ ነው። ኢንተርፕራይዞችና የስራ እድል ፈጠራ መፈልፈያው ወይም የስራ እድል ፈጠራ የሚመሰረትበት አንዱ አዳዲስ ሀሳቦች ወደ ገበያ ሲመጡ፣ አዳዲስ ኢንተርፕራይዞች ሲመሰረቱ፣ ከዛ አልፎ ደግሞ ኢንተርፕርነሮች እየበዙ ሲመጡ የስራ እድል ፈጠራውን በዛው ልክ እያደገ ይመጣል። መላኩ ስራውን ከጊዜ ወደ ጊዜ እያሳደገ ከጥቃቅንና አነስተኛ ወደ መካከለኛ ማኑፋክቸሪንግ ተሸጋግሯል። ሰፊ ራዕይንም ሰንቋል። ኢንቨስተሮች ወይም መካከለኛ እድገት ደረጃ ደርሰን ተመርቀናል። በመንግስት በኩል ወደ ገላና አካባቢ ላይ ቦታ እንሰጣቸዋለን ብለውናል። 3000 እስከ 5000 ሰራተኛ የሚያዝ አቅም ያለው ቦታ ነው የመገንባት አቅም አለን። በዛ ደረጃ ነው እያሰብን ያለ ነው። እንዲህ ያሉትንና ሌሎችንም ኢንተርፕራይዞች የበለጠ ውጤታማ እንዲሆኑ ምቹ ሁኔታን የመፍጠሪያ ስትራቴጂ በዝግጅት ላይ እንደሚገኝም ሰምተናል። የፋይናንስ አክሰስ ችግር አለ። ያንን ችግር ለመቅረፍ የፖሊሲ ባንክ እንዲዘጋጅ የማድረግ ስራዎችም በተጓዳኝ እየተሰሩ ነው ያሉት። ስለዚህ ዋና ዋና የሚባሉ የኢንተርፕራይዞችን ተወዳዳሪነት የሚገቱ እንቅፋቶችን በመለየት ህግ ማዕቀፍ እንዲመለሱ፣ ሌሎቹም ተግዳሮቶቹ እንዲፈቱ ከባለድርሻ አካላት ጋር በቅንጅት የመስራት በቂ ዝግጅት እየተደረገ ይገኛል።